ስድስተኛው የህዝብ እንደራሴዎች ምክር ቤት በአንደኛ ዓመት የሥራ ዘመኑ በአካሄደው ሶስተኛ መደበኛ ስብሰባው የሥራ ዘመናቸውን ባጠናቀቁ የህገ መንግሥት አጣሪ ጉባኤ አባላት ምትክ ስድስት የጉባኤ አባላትን ሹመት ለሪፐብሊኮ ርዕሰ ብሔር ቀርቦ እንዲጸድቅ የቀረበለትን የውሳኔ ሀሳብ አጽድቋል በውሳኔ መሰረት መሠረት የሕግ ባለሙያዎች የሆኑት ቸርነት ወርዶፋ በሻዳ ገመቹ ደበበ ኃይለ ገብርኤል ደስታ ገብሩ ምትኩ ማዳ እንዲሁም አብዱልዚዝ አህመድ የጉባኤው አባላት እንዲሆኑ የቀረበው የውሳኔ ሀሳብ በአራት ተቃውሞ በ ሁለት ድምፅ አቅቦ ጸድቋል ስድስቱ ባለሙያዎች በምክር ቤት ቀርበው ጸድቅ ለት የሚጸድቅለት የህገ መንግስት አጣሪ ጉባኤ በአጠቃላይ አንድ አባላት ያሉት ሲሆን የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ና ምክትል ፕሬዚዳንት እንዲሁም ደግሞ ከፌዴሬሽን ምክር ቤት የሚወከሉ ሶስት አባላትን እያካተተ ነው ምክር ቤቱ በዚሁ ስብሰባው በፌዴራል ዳኝነት አስተዳደር አዋጅ 1232 ህዝባ 2013 መሰረት ለፌዴራል ዳኞች አስተዳደር ጉባኤ አባልነት የቀረቡ ሁለት አባላትን ሹመት አጽድቋል በዚህ መሰረት ዘካርያስ ኤርኮላ ና አዱኛ መሐመድ የጉባኤው አባላት እንዲሆኑ የቀረበ ውሳኔ ሀሳብ በ13 ድምጸት አቅበው በአብላጫ ድምጽ ጸድቋል የሰብዊ ድጋፍ ለማድረስ ወደ ትግራይ ክልል ከተላኩ 1317 ተሽከርካሪዎች ውስጥ አስሩ አልተመለሱም ሲል የአደጋ ስጋት ስራ አምራር ኮሚሽን አስታውቋል ኮሚሽኑ ከህዳር 14 እስከ ህዳር 24 2014 ዓ ም ድረስ ባሉት 11 ቀናትም ምግብና ምግብ ነክ ያልሆኑ ድጋፎችን እንዲያደርሱ የተላኩ 203 ተሽከርካሪዎችም እንዲሁ አለመመለሳቸውን ያስታወቀው ከዚህ ውጭም በመላ ሀገሪቱ ለሚገኙና የሰብዊ ድጋፍ ለሚያሻቸው 134 ሚሊዮን ዜጎች መንግስት ድጋፍ እያቀረበ ስለመሆኑ ያስታወቀው ኮሚሽኑ ድጋፉም በአፋር በአማራ በቤኒሻንጉል ጉምዝ ና በሌሎችም ክልሎች ለተፈናቀሉ ወገኖች እየቀረበ እንደሆነ ገልጿል ከመንግስትም በተጨማሪ የተለያዩ አለም አቀፍ ረዴት ተቋማት ድጋፍ እያደረጉ መሆኑም ተጠቁሟል በጠቅላይ ሚኒስትር አብይ አህመድ ጥሪ ወደ ኢትዮጵያ ይገባሉ ተብለው የሚጠበቁት አንድ ሚሊያን ዲያስፖራዎች ወደ ሀገር ቤት ሲገቡ ለብቻቸው የሚስተናገዱበት በር በጉምሮክ ኮሚሽን በኩል መዘጋጀቱን የኢትዮጵያ ዲያስፖራዎች ማህበር አስታወቀ ማህበሩ ከኢትዮጵያ ቱሪዝም ና ሆቴሎች ማርኬቲንግ ማህበር ጋር በመሆን በሰጠው መግለጫ ወደ ሀገር ውስጥ የሚገቡ ኢትዮጵያውያን ና ትውልድ ኢትዮጵያውያን በአማራና አፋር ክልሎች ከጦርነት ነጻ ወደ ሆኑ አካባቢዎች በማቅናት ለወገኖቻቸው አለኝታነታቸውን የሚያሳዩበት መርሃ ግብርም እንደሚዘጋጅ አስታውቋል እነዚህ ሁለት ማህበራት በሀገር አቀፍ ደረጃ ይህን ሁነት ከሚያስተባብረው ብሔራዊ ኮሚቴ ስር በንስ ኮሚቴነት የእንግዶች አቀባበል ላይ እንደሚሰሩ የተነገረ ሲሆን ከብሔራዊው ኮሚቴው ፕሮግራሞች ጋር በማይጋጭ መልኩ ለዲያስፖራው የሚሆኑ ፕሮግራሞችን እንደሚያሰናዱም ተጠቁሟል በዚሁ መግለጫ ላይ እስከ ሀምሳ በመቶ ቅናሽ ያደረጉ ና ቱሪዝም ተቋማት መኖራቸውን ያሳወቀው የኢትዮጵያ ቱሪዝምና ሆቴሎች ማርኬቲንግ ማህበር ነገር ግን በዚህ ጊዜ በትራንስፖርት አገልግሎት ላይ ጭማሪ ያደረጉ የዘርፉ ባለሙያዎች መኖራቸውን በማንሳት ይህንን ድርጊት ያልተገባ ነው ሲል ኮንኗል ዳያስፖራዎቹ የሚመጡት የሀገርን ችግር ለመጋራት እንጂ እንደ ሌላው ጊዜ ለመዝናናት አለመሆኑ ከግምት ውስጥ ሊገባ ይገባል ያሉት ማህበራቱ አሁን ላይ የተለያዩ ፓኬጆች እየተዘጋጁ መሆናቸውን በመጥቀስ ዘርፉ ላይ የተሰማሩ ባለሙያዎች ዳያስፖራው የቆይታ ጊዜውን እንዲራዘም መስራት ይገባቸዋል ብለዋል የብሔራዊ መታወቂያ ፕሮጀክት በተለያዩ የፌዴራል መንግስት ተቋማት በሙከራ ደረጃ እየተተገበረ መሆኑ ተሰምቷል በ2018 ዓ ም ህጻናትን ሳይጨምር 95 በመቶ ለሚሆኑ ዜጎች መታወቂያ ለማዳረስ እየተሰራ መሆኑን የገለጸው ና ቴክኖሎጂ ሚኒስቴር አሁን በመተግበር ላይ ያለው የብሔራዊ መታወቂያ ፕሮጀክት ዜጎች በኦንላይን አገልግሎት ላይ ያላቸውን እምነት ለመጨመር ትልቅ ጠቀሜታ እንዳለው ገልጿል ሚኒስቴሩ መታወቂያው የተዘጋጀው በመጽደቅ ሂደት ላይ ያለውን የግል መረጃን ጥበቃ አዋጅጎችን ባከበረ መልኩ እንደሆነ በማህበራዊ ትስስር ገጹ ባወጣው መረጃ ላይ ጠቁሟል አቢሲኒያ ባንክ ለዋና መስሪያ ቤቱ የሚሆነውን ባለ 6 ወለል ህንፃ ለመገንባት ዝግጅቱን ማጠናቀቁን አስታወቀ ባንኩ ሜክሲኮ አካባቢ ሊገነባ ያቀደው ባለ 6 ወለል ህንጻ 1ስ00 ላይ የሚጠጋ ቦታ ላይ እንደሚያርፍ የነገረን ዛሬ ባካሄደው 25ተኛ የባላክሲዮኖች መደበኛ ጠቅላላ ጉባኤው ላይ ነው በጉባኤው ላይ በ2020-21 2 የበጀት ዓመት ከታክስ በፊት 25 ቢሊዮን ብር ትርፌ ያለው ያለው ባንኩ የዘንድሮ ትርፌ ከባለፈው ዓመት ጋር ሲነጻጸር የ9 ብልጫ አሳይቷልን ብለዋል አጠቃላይ የባንኩ ሀብት 1385 ቢሊየን ብር መድረሱን አጠቃላይ ካፒታሉ ደግሞ 865 ቢሊየን ብር እንደሆነ ያስታወቀው ባንኩ ማህበራዊ ኃላፊነቱን ለመወጣት 4571 ሚሊዮን ብር በላይ ድጋፍ ማድረጉንም ነግሮናል በተጠናቀቀው የበጀት ዓመት 97 አዳዲስ ቅርንጫፎችን መክፈቱን ያስታወቀው ባንኩ አሁን ያሉት አጠቃላይ ቅርንጫፎች 608 መድረሳቸውን ሰምተናል ዜናው የሰላማዊ ትሽፈራው ነው በአሸባሪነት የተፈረጀው የህወሀት ቡድን በደሴና ኮምቦልቻ የሚገኙ አርባ ፋብሪካዎችን ማውደሙን የኢንዱስትሪ ሚኒስቴር አስታውቋል ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫ ከእነዚህ ውስጥ ስምንቱ ሙሉ ለሙሉ ሲወድሙ ስምንቱ ደግሞ በመካከለኛ ደረጃ እንዲሁም ቀሪዎቹ መለስተኛ ጉዳት የደረሰባቸው 24 ፋብሪካዎች መጠነኛ ጥገና ተደርጎላቸው ወደ ስራ እንዲገቡ እንደሚደረግ አስታውቋል በአርባዎቹ ፋብሪካዎች ውስጥ ይሰሩ የነበሩ 11 ሰራተኞች አሁን ላይ ከስራ ገበታ መሆናቸውን የጠቆሙ ሚኒስቴር መስሪያ ቤቱ ከእነዚህ ውስጥ ከአንድ ሺ አንድ መቶ የሚበልጡት ሙሉ በሙሉ በወደሙት ስምንት ፋብሪካዎች ውስጥ የሚሰሩ እንደሆኑም አመልክቷል ሚኒስቴሩ በመግለጫው በቀሪዎቹ በአማራና በአፋር ክልሎች የሚገኙ ፋብሪካዎች ላይ የደረሰውን ጉዳት የሚያጠና ቡድን ወደ ስፍራው መላኩንም ገልጿል በአርባዎቹ ፋብሪካዎች የደረሰው ጉዳት በገንዘብ ምን ያህል ነው ብለን የጠየቅ ናቸው መግለጫውን የሰጡት ሚኒስትሩ አቶ መላኩ አለበል የደረሰው ጉዳት ገና እየተጠና ነው ያሉ ሲሆን መለስተኛ ጉዳት የደረሰባቸውን ፋብሪካዎች በአጭር ጊዜ ወደ ስራ ለመመለስ ከሁሉም ባለቤቶች ጋር በቅርቡ እንደሚመክሩ ተናግረዋል ዘገባው የፍሳ ደሳሌ ነው